እኔ ስትልኝ በኢትዮ ሪቪው ቻናላችን የተለያየ አገልግሎቶችን ዋጋ ከከፍተኛ እስከ ዝቅተኛ እንዲሁም መካከለኛ ዋጋ ድረስ ለእናንተ ለተመልካቾቻችን እናደርሳለን። በዛሬው ዋጋ ዳሰሳችን የተለያየ ኮንፈርቶችን ዋጋ ከከፍተኛ እስከ ዝቅተኛ እንዲሁም መካከለኛ ዋጋ ድረስ ለእናንተ ያደረስን ቆይታ እናደርጋለን። አብራችሁን ቆዩ። አሁን የምንገኘው ወሎ ሰፈር አካባቢ HM ምንጻ አንደኛ ፎቅ በሚገኝ የኮንፈርት መሸጫ ሱቅ ውስጥ ነው። ይሄንን ቤት በከፍተኛ ደረጃ አስቀምጠነው ሲሆን ያላችሁን የኮንፈርት አይነቶች ዋጋቸውን እንዲሁ ለእናንተ ያደርስን ቆይታ እናደርጋለን። አብራችሁን ቆዩ። ሰላም እንዴት ናችሁ? ሰላም። እስኪ ራሳችሁን ለተመልካች አስተዋውቁ። እንቲ ቤዴ እንደባዝ እንባላለን። የምንገኘው ወሎ ሰፈር አካባቢ ነው። HM ታወር ላይ አንደኛ ፎቅ። ተመልካች እናንተ ጋር ሲመጣ ምን ምን አይነት ኮንፈርቶችን ማግኘት ይችላል? ሁሉም አይነት ኮንፈርቶች ማግኘት ይችላል። ትናንት ከትናንሽ ሳይዝ እስከ ትላልቅ ሳይዝ ድረስ አልጋ ልብሶች፣ ፒጃማ፣ ፎጣ እንደዚህ የቤድሩም እና የባዝሩም ቃዎችን ማግኘት ይችላል። ይዛላችሁ ዘለና ያላችሁ ኮንፈርቶች ለምን አይነት የአልጋ ሜትር የሚሆኑ አማራጮች ናቸው? ለትላልቅ አልጋዎችም አሉ፣ ለትናንሽ አልጋዎችም አለ፣ ልጆችንም እንይዛለን። ብዙ ጊዜ ደንበኛ መጥቶ የሚመርጠው የኮንፈርት አይነት የቱን ነው የሚመርጠው? ቀለል ያለ አይነት አልጋ ልብሶችን ሞር ከኮንፈርት ይልቅ አልጋ ልብሶች ተመራጭነት አላቸው። የምትይዟቸው ኮንፈርቶች ከየት ሀገር ነው የሚመጡት? ምርታቸው አብዛኞቹ የምን ሀገር ምርት ናቸው? አብዛኞቹ የምትይዟቸው ኮንፈርቶች የቱርክ ናቸው። ከቱርክ ነው የሚመጡት። በዚህ ንግድ ላይ በጣም ቻሌንጅ የሚያደርጋችሁ ነገር ምንድን ነው? ቻሌንጅ የሚያደርገን ያው እንደ ማንኛውም አይነት እንደ ልብስ ቤት ወይ ዴይሊ እንትን ሰው የሚጠቀመው ቃ ስላልሆነ ዴይሊ ሽያጭ ላይ ኖረን ይችላል። ቻሌንጅ የሚያደርገው አሁን ላይ ያለው ኮንፈርት ዋጋ እንዴት ነው? እየጨመረ ነው እየቀነሰ ነው ወይስ ተመጣጣኝ ነው? ወትሮ ከነበረው ብታነጻጽሪ አሁን ላይ ያለው እንዴት ነው? ከበፊቱ የዚህን ያህል የተጋነነ አይነት እንትን የለውም። እየጨመረ ነው፣ ተመጣጣኝ ነው። የሚመጣስ ከስተመር እናንተ ጋር የሚሰጣችሁ አስተያየት በዋጋዎቹ ላይ እንዴት ነው? እየጨመረ ነው ወይስ ተመጣጣኝ ነው? አይ ተመጣጣኝ ነው የሚሉት። ፌር ፕራይስ ነው ያለን፣ የተጋነነ ፕራይስ የለም። ከተማው ላይ ካሉ ኮንፈርት ቤቶች አንጻር ተመጣጣኝ ነው። አሁን እናንተ ጋር የሚገኙትን ኮንፈርቶች ከዝቅተኛ ጀምረን እስከ ከፍተኛ ድረስ በዋጋ በአይነትም ለተመልካች ታሳይልኛለች። የትኛውን ጀምር? ዝቅተኛ የሚባሉት እነዚህ ትንሽ ከኋላ ያሉት ናቸው። እነዚያ ከቨሮች ናቸው፣ ኮንፈርት ኪሶች ናቸው፣ ኮንፈርት ማስገቢያዎች ናቸው። በተለያየ አይነት ከለር አለ፣ ለልጆችም አለ፣ ለአዋቂም እና ለትናንሽ አልጋዎችም ትላልቅ አልጋዎችም አሉ፣ እስከ ኪንግ ሳይዝ ድረስ ሁሉም አይነት አልጋ ምን ይሆን አለው። ዋጋቸው 2600። እሺ፣ ከዚህ ደግሞ ከፍ ሲል በአይነትም በዋጋ ከፍ ሲል ኮንፈርቶች አሉ። እነዚህ ኮንፈርቶች 6000 ሳይዙ እንደምታዩ ነው። ሁለት በሁለት ከአርባ ነው። ለሜትር ከሀምሳ ሳይዝ ይሆናል። ለሜትር ከሀምሳ ሳይዝ ለገዢ መጥቶ ሲያይ አልጋው ላይ ያለውን ሉክ እንዲያይ እዚህ ያዘጋጃችሁት አልጋ አለ። እስቲ እሱ ላይ ጣል አድርገን ውበቱ እንደውም ሲለብስ ይመስለኛል። አሁን ያሳየሽኝ ይሄኛው ኮንፈርት በጣም ነው ሲነጠፍ የሚያምረው። እስቲ ዋጋው ስንት እንደሆነ ለተመልካች ጋር ዋጋው 6000 ነው። ለሜትር ከ50 ሳይዝ ነው የሚሆነው። ከዚህ ደግሞ አሁን ካየ ነው ከፍ የሚል በዋጋ ወይም ደግሞ ዝቅ የሚል ኮንፈርቶች ካሉ? ዝቅ የሚል ኮንፈርቶች አልጋ ልብሶች አሉ። ቅድም እንዳልኩሽ ብዙም ኮንፈርቶች አሁን ብዙ ተፈላጊነት ስለሌላቸው አብዛኛውን የምንይዘው አልጋ ልብሶች ነው። አልጋ ልብሶች አሉ። ይሄ ከዛኛው አልጋ ልብስ ጋር ተመሳሳይ ዋጋ አለው። ቅድም ያሳየሽ ኖ ከኮንፈርቱ ጋር ተመሳሳይ ዋጋ ነው ያለው።
6000 ማለት ነው። ምን ዋጋ ነው? 6000 አልጋ ልብስ ነው 6000። ምንድን ነው አይነቱ? የሜትር ልዩነት አላቸው ወይስ የከለር ብቻ ነው? ቴክስቸር የከለር ልዩነት አለው፣ ቴክስቸሩም ይለያያል። የተለያየ አይነት ቃ ነው። ለምን አይነት አልጋስ የሚሆን ነው? ያኛውም እንዲሁ ይሄ ሳይዙ 2x20 በ2x40 ነው። ለሜትር ከ50 ለሜትር ከ80 አልጋ ይሆናል። ይሄም ሳይዛቸው ተመሳሳይ ነው፣ ዋጋቸውም ተመሳሳይ ነው። እስቲ ደግሞ ከዚህ ለየት ያሉ በዋጋም ከፍ የሚል ወይም ዝቅ የሚል ለተመልካች። እሺ፣ ይሄኛው ከሌሎቹ አሁን ካሳየሁሽ ኮንፈርቶች የሚሆን አልጋልቶች ለየት ይላል። 8 ፒስ ነው የሚይዘው። የራሱ የሆነ ሻርፕ አለው፣ የሻርፕ ትራስ አለው፣ አንሶላዎች አሉ፣ ስምንት የተለያዩ ነገሮች። 8 ፒስ አለው። ስምንት አልጋ ልብስ አለው፣ አንሶላ፣ ትራስ ጨርቅ፣ 4 ትራስ ጨርቅ፣ የአንሶላ እና የአልጋ ልብስ እና ሻርፕ አለው። ሻርፑ የራሱ የሆነ ትራስ አለው። በአጠቃላይ ስንት ነው ዋጋው? በአጠቃላይ 8000 ብር። ከዚህ ከፍ የሚሉ ወይም ደግሞ ዝቅ የሚሉ ደግሞ አይነቶች እ ዝቅ የሚሉ እሺ፣ እነዚህ ከዚህኛው ጋር ትንሽ ተመሳሳይነት አለው፣ ግን ሻርፕ ምናምን የለውም። አንሶላ እና ስስ አልጋ ልብስ አለው። ዋጋው 5000 ብር። ስንት ሜትር የሚሆን ሜትር አልጋ? ይሄ ለሜትር ከ20 አልጋ። እዚህ ጋር ደግሞ የተለያዩ አልጋ ልብሶች ይታዩኛል። ዋጋቸውን አይነታቸውን እንዲሁ ለተመልካች ታሳይልኛለች። እነዚህ ትንሽ አሁንም ካሳየሁሽ እነዚህ ትንሽ ለየት ይላሉ። ተፈላጊነታቸውም እነዚህ አብዛኛውን ከስተመር በጣም የሚፈልጋቸው እቃዎች ናቸው። የተነጠፈ አይነት ነው። ተመሳሳይ ሆኖ ትናንሽ ሳይዞችም አሉት፣ ትላልቅ ሳይዞችም አሉት። ትላልቆቹ ሳይዞች 7000 ብር ነው ዋጋቸው ለኪንግ ሳይዝ የሚሆኑት። ትናንሾቹ ደግሞ ለሜትር ከ20 የሚሆኑት 4500 ነው ሳይዛቸው። ለሜትር ከ50 የሚሆናሉ አላቸው። የሜትር ከምሶ ተመሳሳይ ነው። ከትልቁ ጋር ከኪንጉ ጋር ተመሳሳይ ነው። ዋጋቸውም ተመሳሳይ ነው። ተመሳሳይ ነው እንዳልኩሽ። እዚህ ጋር ቅድም እዛ ጋር ያየናቸው አይነት ናቸው። ይሄኛው ከፍ ከሌሎቹ ለየት ይላል። ዋጋው ግን መጀመሪያ ላይ ካሳየሁሽ ኮንፈርት ጋር ተመሳሳይ ነው። 6000 ብር ነው ዋጋው። ለኪንግ ሳይዝ ይሆናል። 2 ትራስ ጨርቅና 1 አልጋ ልብስ ማለት ነው። ይሄና ይሄ ተመሳሳይ ናቸው። የከለር ልዩነት ነው ያላቸው። ትንሽ ቀለል ያሉ ኮንፈርቶች ናቸው። 6000 ለመጀመሪያ እንደነገርሽ ልጆች ብላንኬቶች፣ ምንጣፎች ምናምን ናቸው የሚይዛቸው። እነዚህ ደግሞ ቅድም ኮንፈርት ኪሶች አሳይችሽ ነበረ፣ እዛ ውስጥ የሚገቡት ናቸው። ኮንፈርቶቹ እንደ ኮንፈርት ሳይዝ አላቸው። ለትንሽ ሳይዝ ለሜትር ከ20 የሚሆን አለ፣ ለኪንግ ሳይዝ የሚሆን አለ። ይሄ ለትንሽ ሳይዝ የሚሆን ነው፣ ለሜትር ከ20 ሳይዝ የሚሆን ነው። ዋጋ 2600 ነው። ከታች ያሉ ለትላልቅ የሚሆኑም አሉ። ኪንግ ሳይዝ ለሜትር ከ80 እስከ 2 ሜትር ድረስ ለሚሆኑ አሉ። የኪንግ ሳይዙ ዋጋው ስንት ነው? የኪንግ ሳይዙ 4000 ብር። 4000 ብር ነው ዋጋ። ለሜትር ከ50 ለሜትር ከ50 2600 ሜትር ከ20 ምናምን ሲሆኑ ከዚኛው ጋር ተመሳሳይ ነው ዋጋው። እዚህ ጋር ለየት ያለች አልጋ ልብስ ትታየኛለች። ቀለል ያለች ቀለል ያለች አልጋ ልብስ ናት። ዋጋው 6000 ነው። 2 ትራስ ጨርቅ አለው፣ 1 አልጋ ልብስ እና ኩሽን ከቨር፣ የትንሿ ትራስ ከቨር አለው። እናመሰግናለን ጊዜያችሁን ስለሰጣችሁ ከኛ ጋር ቆይታ ስላደረጋችሁ። ለተመልካች እናንተን ቢፈልግ የት ማግኘት እንደሚችል አድራሻችሁን አስቀምጭልንና አድራሻችን ወሎ ሰፈር ዳኒ ፕላዛ አጠገብ ኤችኤምኤም ታወር 1ኛ ፎቅ ላይ እንገኛለን። እንዲጎበኟችሁ ከእናንተ እንዲገዙ መልእክታችንን እናስተላልፋለን። ጊዜያችሁን ስለሰጣችሁ እናመሰግናለን። መልካም ስራ፣ መልካም ቀን። እኛም እናመሰግናለን።
ተመልካቾች አሁን የምንገኘው ሾላ ገበያ አካባቢ ሱመያ መስጊድ አጠገብ በሚገኝ የኮንፈርት መሸጫ ሱቅ ውስጥ ነው። ይሄንን ቤት በመካከለኛ ዋጋ ደረጃ አስቀምጠን ሲሆን ያላቸውን ኮንፈርት አይነቶች ዋጋቸውን እንዲሁ ለእናንተ ያደርስን ቆይታ እናደርጋለን። አብራችሁን ቆዩ። ሰላም እንዴት ነሽ? ሰላም እንዴት ነሽ? እስቲ ራሳችሁን ለተመልካች አስተዋውቂ። እሺ፣ አዲስ ህይወት ኮንፈርት ነው የምንገኘው ሾላ አካባቢ ነው። ተመልካች እናንተ ጋር ለመግዛት ሲመጣ ምን አይነት ኮንፈርቶችን ማግኘት ይችላል? የተለያዩ ከሀገር ውስጥ እስከ ውጪ ሀገር የመጡ ኢምፖርት የሚደረጉና እዚሁ የሚመረቱ አሉ። ለምሳሌ ከዚሁ የሚመረቱና ከቻይና፣ ከቱርክ፣ ከቻይና የሚመጡ እቃዎች አሉ። የተለያየ ሀገራት የሚመጡ ኮንፈርቶችን ትይዛላችሁ። እናንተ ጋር የምትይዟቸው ኮንፈርቶች ለተለያየ አልጋ ሳይዝ የሚሆኑ ሜትር አማራጮች አሏቸው? ሁሉንም አይነት ሳይዝ እንይዛለን። ከሜትር 20 እስከ ኪንግ የሚባለው ድረስ እንይዛለን። ብዙን ጊዜ ደንበኞች የትኛውን አይነት ኮንፈርት ይመርጣሉ? ሁሉንም ይመርጣሉ፣ ማለት እንደሚፈልጉት አይነት ማለት ነው። ብዙ ጊዜ ግን ሜትር 50ውን ይመርጣሉ። የምን ሀገር ምርቶች ናቸው እናንተ ጋር የሚገኙት ኮንፈርቶች? ከአገር ውስጥ እስከ ውጪ ማለት የዚህ ምርት አለ፣ ሌላ የቱርክ አለ፣ የቻይና አለ፣ እንደዚህ የተለያዩ የዱባይም ብዙ ጊዜ። በዚህ በኮንፈርት ንግድ ላይ በጣም ቻሌንጅ የሚያደርጋችሁ ነገር ምንድን ነው? የተለያዩ ቻሌንጆች አሉ። ለምሳሌ የእቃ ጭማሪ ሊሆን ይችላል። የኢምፖርት ሲደረግ አንዳንድ እቃዎች እጥረት ይኖራል። እንደዛ እነዚህ ነገሮች ቻሌንጅ ያደርጓቸዋል። አሁን ላይ ያለው የኮንፈርት ዋጋ እንዴት ነው? እየጨመረ ነው? እየቀነሰ ነው? እየቀነሰ አይደለም፣ ያው እየጨመረ ነው። ማለት የዋጋ በማንኛውም እንትን እየጨመረ ስለሆነ የኮንፈርቱም የሁሉም እንዳለ ይጨምራል። እናንተ ጋር የሚገኙትን ኮንፈርቶች ዝቅተኛ ከሚባሉት በዋጋ እስከ ከፍተኛ ድረስ ለተመልካች ታሳይልኛለሽ። ዝቅተኛ የሚባለውን የቤት ውስጥ ኮንፈርት የትኛው ነው እና ዋጋውም አይነቱን ለተመልካች ታሳይልኛለሽ? እሺ፣ ዝቅተኛ የሚባለው ይሄ ነው። የአገር ውስጥ ምርት ነው እና ትራስ፣ አንሶላ እና የኮንፈርቱ አለ አንድ ላይ ማለት ነው። ትራስ፣ ጨርቅ፣ አንሶላ እና ኮንፈርት አንድ ላይ ነው እና ስንት ነው? 900 ብር ነው። ብዙ ሰው ይመርጠዋል። ሜትር ከስንት ነው? ለሜትር ከ20 ሜትር ከ20 እስቲ ከዚህ ደግሞ ከፍ ሲል የትኛው ኮንፈርት ነው? ሌላ ደግሞ እነዚህ ናቸው። ከዚህ ጀምሮ እስከዚህ ያሉት ናቸው። የተለያየ አገር ምርት ናቸው እና ዋጋቸው ደግሞ 1600 ነው። ተመሳሳይ ነው። ያው ትራስ ጨርቅ አለው፣ አንሶላ አለው፣ ኮንፈርቱ አንድ ላይ ማለት ነው። ለስንት ሜትር አልጋ የሚሆኑ ናቸው? የተለያየ ነው ወይስ አንድ አይነት? እነዚህ እንኳን ለሜትር 50 የሚሆኑ ናቸው። ለሜትር 50 የሚሆኑ 1600 ነው ዋጋቸው። ትራስ ጨርቅ እና አንሶላ። ሌላ ደግሞ ይሄኛው ነው። ይሄኛው ደግሞ 4000 ነው። ይሄኛው ትንሽ ወደድ የሚል ነው፣ ግን በጣም ኳሊቲ እቃ ነው። 4000 ብር ነው። እንደ ፈር ነገር ነው። ይህም እንደዛው ነው። አንሶላ አለው፣ ትራስ ጨርቅ አለው እና ኮንፈርት ዋጋው 4000 ብር። ዋጋው 4000 ብር ነው። እስቲ ከዚህ ቀነስ ሲል የትኛው አይነት ኮንፈርት ነው? በዋጋ ቀነስ የሚለው ይሄ መጀመሪያ ያሳየሁሽ ነው፣ 900 ብር። ሌላ ደግሞ አለ፣ ይሄኛው ደግሞ አለ። ይሄ 3900 ብር ነው። እንደዛው እንደ ቅድሙ እንዳልኩሽ ነው። ትራስ ጨርቅ ይሄኛው ለሜትር 80 የሚሆን ነው። ይሄ ትንሽ ተለቅ ይላል። አዎ፣ ከሌሎቹ ተለቅ የሚለው ነው። እስቲ ይሄኛውስ ኮንፈርት ዋጋው ስንት ነው? ይሄኛው ኮንፈርት ይሄና ይሄኛው ተመሳሳይ ናቸው እና የከለር ልዩነት እንጂ ተመሳሳይ ነው። 2200 ነው እነዚህ ማለት ነው ዋጋቸው። አዎ። ለሜትር ከስንት አልጋ ነው ይሄኛው? ለሜትር ከ20 ነው የሚሆነው። ይሄኛውስ? ይሄኛው ሌላ ይሄ ዋጋው 2500 ነው። ይሄኛው ለሜትር 50 የሚሆን ነው ማለት ነው። እነዚህ ኮንፈርት ማስገቢያዎች ናቸው እና አሁን እነዚህ የምርታቸው የቱርክ ምርቶች ናቸው እና የተለያየ ናቸው። ይሄና ይሄ ይመሳሰላል። የሚመሳሰለው መጋረጃ አለው፣ ትራስ ጨርቅ አለው፣ አንሶላ አለው ማለት ነው። ይሄኛው ግን ልዩነቱ ከዚህኛው መጋረጃ የለውም። መጋረጃ ያላቸው እስቲ ዋጋቸው ስንት ነው? መጋረጃ ያላቸው 2000 ብር ነው ዋጋቸው። መጋረጃ የሌላቸው ደግሞ 1600 ነው ዋጋቸው። እዚህ መሀል መጋረጃ ያላቸው ይሄኛው እና ይሄኛው ነው። ሁለቱ መጋረጃ ያላቸው ናቸው። እነዚህ መጋረጃ የላቸውም። መጋረጃ የሌላቸው 1600 ነው። መጋረጃ የሌላቸው 1600፣ መጋረጃ ያላቸው ደግሞ 2000 ብር ነው። እስቲ እዚህ ጋር የተለያዩ አልጋ ልብሶች ይታዩኛል። እስቲ ዋጋቸውን አይነታቸውን እንዲሁ ለተመልካች ያሳዩኝ። እሺ፣ የተለያዩ የአልጋ ልብሶች እንይዛለን። እነዚህ እንዳለ የአልጋ ልብሶች ናቸው እና የፕራይሳቸውም ይለያያል። ይሄ ለምሳሌ 1500 ነው። ይሄ 2800 ነው እና ሳይዙም ለተለያየ ለአልጋ ሳይዝ የሚሆን አለ ነው።
በእነዚህ ባሳየሽኝ ተመሳሳይ ኳሊቲ የተለያዩ አይነት አልጋ ልብሶችም በከለር አማራጭ እናንተ ጋር ይገኛሉ። እስቲ የላባት ራሶችስ አሉ? የላባት ራሶችም አሉ፣ ጋቢ ለምኒዎች አሉ፣ የተለያዩ ነገሮች አሉ። የጋቢ ለምኒዎች ዋጋ ከስንት እስከ ስንት? ጋቢ ለምኒ በተለያየ ሳይዝ እና የከለር አማራጭ አለው። ፕራይሱም ከ800 እስከ 1200 አለ። ጋር መጥተው ማግኘት ይችላሉ። እናመሰግናለን ጊዜያችሁን ስለሰጣችሁ። መልካም ስራ፣ መልካም ቀን ይሁንላችሁ። ግን ተመልካች እናንተ መጥቶ መጎብኘት ከእናንተ መግዛት ቢፈልግ አድራሻችሁን ብታስቀምጭልን። እሺ፣ እኛም በጣም እናመሰግናለን መታችሁ ስለጎበኛችሁን። ያው አድራሻችን እዚህ ሾላ አካባቢ ነው፣ ሱመያ መስኪት ጋ ነው። እዛ ጋ ይገኛል። ያገኙናል። ለተመልካች መጥተው ከእናንተ እንዲገዙ እንዲጎበኟችሁ መልክታችን እናስተላልፋለን። መልካም ቀን፣ መልካም ስራ። ያመሰግናል። ተመልካቾች አሁን የምንገኘው መርካቶ ማርሴ ገበያ ማዕከል አንደኛ ፎቅ ኢትዮ ቤስት የኮንፈርት መሸጫ ሱቅ ውስጥ ነው። ይህንን ቤት በዝቅተኛ ዋጋ ደረጃ ያስቀመጥነው ሲሆን ያላቸውን የኮንፈርት አይነቶች ዋጋቸውን እንዲሁ ለእናንተ እያደረስን ቆይታ እናደርጋለን። አብራችን ቆዩ። እሺ፣ ሰላም፣ እንዴት ናችሁ? አለም ሰላም ነው። እንዴት ነሽ? እግዚአብሔር ይመስገን። እስቲ ራሳችሁን ለተመልካች አስተዋውቅ። እኛ እንግዲህ ኢትዮ ቤስቶች ነን። ያው የምንሸጠውን ሶላ አድጋልስ ኮንፈርት የሶፋ ልብሶችን ነው። አካባቢ ትገኛለ? ቦታችን አድራሻችን ማርስ ህንፃ ላይ ፈጣና ፊት ለፊት ያለው ህንፃ። እናንተ ጋር ሲመጡ ተመልካቾች ምን ምን አይነት ኮንፈርቶችን ማግኘት ይችላሉ? ኮንፈርት ያለን ከትንሽ እስከ ትልቅ አለን። ከሜትር ከ20 ከሜትር ከ90 አልጋ ጀምሮ እስከ 2 ሜትር ባለው አለ። በሁሉም ሜትር አማራጮች እናንተ ጋር መጥተው ማግኘት ይችላሉ። የምትይዟቸው ኮንፈርቶች ከምን ሀገር ነው የሚመጡት? ምርታቸው ሴት ሀገር ነው? ከሀገር ውስጥ ጀምሮ እስከ ቻይና ድረስ ምናምን አሉ። ከዱባይ የሚመጡ አሉ። ሜዲናቸው ቻይና ምናምን ነው። ጥራታቸው ቢለያይ ያው ሀገራቸው ያው ነው ማለት ነው። ብዙን ጊዜ ደንበኛ የሚመርጠው የትኛውን ሜትር ከየት ሀገር የመጣ ኮንፈርት፣ የትኛውን ኮንፈርት ነው አብዛኛው ደንበኛ ከእናንተ ነው? ሰው የሚመርጠው እንደ አቅሙ ነው። መቼ ትልቁ የሚፈልግ ትልቅ ይዞ ይሄዳል፣ ትንሹ የሚፈልግ እንደ ምርጫው ምናምን ነው። ዋና ጥራቱን አይቶት ምናምን ወስኖ ነው የሚወስድ። ያቅማቸው አይተው መርጠው ይወስዳሉ። በዚህ ንግድ ላይ በጣም የሚከብዳችሁ ቻሌንጅ የሚያደርጋችሁ ነገር ምንድን ነው? ምንም የሚከብድ ነገር የለም። ሁሉም ነገር ቀላል ነው። አሁን ላይ ያለው የኮንፈርት ዋጋ እንዴት ነው? እየጨመረ ነው? እየቀነሰ ነው? ከድሮ ከነበረው አንጻር አሁን ላይ ገበያውም ዝም ስላለ ከፍ ብሏል ዝቅ ብሏል ብለሽ የምትወስኝም ነገር የለም። እንደ ጊዜው ትሆኛለሽ ነው። ሲጨምር ይጨምራል፣ ሲቀንስ ቀንስ። አሁን ላይ ያው መሀል ላይ ነው ያለ። ትክክለኛ ተመጣጣኝ ተመጣጣኝ ዋጋ ነው፣ ምርጥ ነው። እስቲ እናንተ ጋር የሚገኙትን ኮንፈርቶች ዝቅተኛ ከሚባሉት፣ መካከለኛ እንዲሁም እስከ ከፍተኛ ድረስ ለተመልካች እናሳይ። ዝቅተኛ የሚባለው የትኛው ነው? ዝቅተኛ ሲባል አሁን እነዚህ ዘሮች ምናምን አሉ። ዝቅተኛ የሚባለው እንደነገርከኝ ይሄኛው። ዝቅተኛ ሲባል አሁን ጨርቃቸው እንዲያየሸዋ እንዲ ፖልሳር የሆኑ ጨርቆች ናቸው። ይህ ዝቅተኛ የሚባለው ነው። ይህኛውን ለሜትር ከ50 አልጋ ነው፣ 1200 ብር ነው። አሁን ለጥራታቸው ምናምን ማለት ነው። እስቲ ደግሞ ከዚህ ከፍ ሲል ደግሞ እነዚህ ዘሮች ምናምን አሉ። እነሱስ ማቴሪያላቸው ይኛው እንደነገርከኝ ፖሊስተር ነው። ያኛው ከፋይ ነገር ናቸው፣ ግን ጥራታቸው ይለያያሉ። ከፍ ይላሉ በጥራት ዋጋቸውም ከፍ ይላል። ግን ሲጀምር ነው 5500 ብር አሁን እነዚህ ሲሆኑ ከነዚህ መካከል ላይ እንደው ተመጣጣኝ ላይ ያው ብዙ አይነት ስለው ነው ብዘረጋውም ያው ሰዓት መግደል ነው የሚሆንብን እንጂ በጣም ብዙ አይነቶች ምናምን አሉ። ሰሩትን እናሳይ። ያው ለዛ ያኛው አለ 5000 ብር ነው። አይካሽ ዝቅት ስትይ ደግሞ እነዚህ አሉ 4200 ብር እንደ ጥራታቸው ምናምን። ያው ዝቅ ሲለው ብዙ አይነት ነው ያለው ውጭ ላይ ስለሆነ እነዚህ ዘሮች ምናምን አይሻቸው እነዚህ ምናምን 3200 ብር እንደ ጥራታቸው ምናምን። እስቲ ከቤቱ ደግሞ ከፍተኛ በጣም ውድ የሚባለው ዋጋ በጥራትም ከፍ የሚል ለአሁን ላይ ከፍ የሚል የእነዚህ ዘር ነው። እነሱ ዘሮች ከፍተኛ የሚባሉ ናቸው። ዋጋቸው 9000 ብር ለሜትር ከ50 የሚሆን ለሜትር ከ50 ጋር እስከ 2 ሜትር ባለው ደረጃ ማለት ነው። ሜትር ባለው ደረጃ ይሆናል እንደዛ ማለት ናቸው። አይፋች ደግሞ ኖርማል ያው በእነዚህ ዘሮች ደግሞ አሉ። ከቱርክ የሚመጡ ናቸው። በጣም ኳሊቲ ናቸው። በእነሱ ደግሞ አሉ። እስከ 2 ሜትር ባለው የሚያስጠቅሙ ሳይዛቸው 2 ሜትር ከ40 2 ሜትር ከ60 ነገር ናቸው። ይሻቸው እንዲህ እንዲህ ናቸው። እስከ 2 ሜትር ባለው ያስጠቅሙ። ዋጋቸው ተመሳሳይ ነገር ናቸው። ተመሳሳይ ነው። 5800 ብር ሌሎች እዛ ጋር ነጭ ኮንፈርቶች ይታዩኛል። ውጭ ብዙ የተለያዩ ኮንፈርቶች ያው እንዲህ ደርድረ ነው እንጂ ያው ከለር ምናምን ነው አንዳንድ ሲቀያየር ምናምን ነው። ይሄኛው ነጭ ሲባል አሁን 4500 ብር ነው። ይሄኛው ሲሆን
በጣም ኳሊቲ ነገር ነው። አንሶላ አለ ትራጨርቅ ምናምን አላቸው እንደ ደረጃቸው ምናምን ለሆቴል ምናምን የሚሆኑ ናቸው። እሱ ስራለ ወይ እንጠጭ ኮንፈርት እሱ ሲሆን እዛኛው ካለሩ ነው ተመሳሳይ ናቸው። አንዳንድ ሲዞሩ ምናምን እንትናቸው ካለራቸው አይወጣም ምናምን እዛ ነው። ይሄም ደሞ ምናምን እነዛ ካለር ናቸው አይሽዋ ከፋይን እና ዲዘር ናቸው። ዲዛይናቸው ሲደርደር አይሽዋ በማኑዋል ሲሆንና እንዲህ ሲሆን አያስታውቅም ምናምን እንጂ ያው ተመሳሳይ ነገር ናቸው በቃ። እዚህ ጋር ደግሞ በተለምዶ ጋቢ ለምን የምንላቸው ልብሶች ይታዩኛል። እስቲ የነሱን ዋጋ አይነታቸው እንዴ ለተመልካች አሳይልኝ። ያው እነዚህ ሲባሉም ከዱባይ የሚመጡ ናቸው። ጋቢ ለምን 2 ሜትር ከ20 በ2 ሜትር ከ40 አላቸው። ሳይዝ አላቸው ግን እንደ በተለምዶ ሜትር ከ90 ሜትር ከ60 አላቸው። አንዳንድ ጥራት የሚለያይ አላቸው። ከ900 ብር ጀምሮ እስከ 2500 ብር ድረስ አላቸው። አንዳንድ የሰው እንዲህ አይቶት ምናምን አንድ አይነት መስራው ግን በጣም ልዩነት አላቸው ምናምን። ዝቅተኛ የሚባለው ዝቅተኛ ሲባሉም እነዚህ ዘሮች ናቸው። ራቱን አይተሻለ ወይ አማዳም ነገር ነው 1200 ብር ነው። ልስላሴው ማ ይለያያሉ እንዴ ምናምን አንዳንዴ ሰው እንዴ በኖርማል አይቶት አንድ አይነት ዋጋ ይመስላል ግን ይለያያል ምናምን 1200 ብር ነው። 2 ሜትር ከ20 በ2 ሜትር ከ40 ነው ግን ጥራቱ ይለያያል። አይ ግን ከፍተኛ ከተባለ አሁን እነዚህ ዘሮች ምናምን አሉ ደሞ እሱ የራሱ ሆነና በጥራቱ ምናምን 2500 ብር ነው። ይሄኛው አንዳንዴ እንዴ በኖርማል ስታይ አንድ ይመስላል አው ግን ጥራታቸው ይለያያል ምናምን አ እየሽዋ ሳይ 2500 ብር ነው ነኛው ሲሆን 2 ሜትር ከ20 በ2 ሜትር ከ40 ዋና ጥራቱ ነው በዛ ነው ልዩነታቸው ነው። ሰው እንደ ምርጫው ነው ምን አይቶ ምናምን ይወስደዋል ምናምን ነው ፈንክሽን ዲዛይን ነው እንጂ ያው ነው በቃ ተመሳሳይ ዋጋ ነው ጥራታቸው ብቻ ነው የሚለያየው ሜትራቸው አንድ ነው። እናመሰግናለን ጊዜያችሁን ስለሰጣችሁን። ተመልካች መጥቶ ከእናንተ እንዲሸምት መልእክታችንን እናስተላልፋለን። መልካም ቀን። ሌላ ጊዜ አንሶላ ምናምን ሲፈልጉ እንግዲህ ያው እንደዚህ ምናምን አሉ። በጣም ኳሊቲ ኳሊቲ አንሶላዎች ነጭ ከተባለ በከለር ከተባለ ፎጣዎች አሉ፣ ብርድ ልብሶች አሉ። ከፈለጉት መጠን እንግዲህ ያው መጥቶ የሚያጡት ነገር የለም። እኛንም ከፈለጉ መልእክታችን አራ ዋና እሱ ነው እንጂ እሺ። እናመሰግናለን።